ዳኒ ተነስ ምንም አላወራንም ግን አቃሉ ያንተን ሹ ማቀበት ነገር ምንም መንገድ የለም በነገራችሁ ላይ ጣልቃ የገባውን ጣላት ጌታ ዛሬ ገልብጦታል አሜን እግዚአብሔር አልቃ ገብቶ የናንተን ነገር ዛሬ ያስተፋል አሜን እስቲ ያስተፋል በሉ ያስተፋል ለሶስት አመት ጣላት በእናንተ ቤት ዙሪያ አዋጅ አውጥቶ እየታገለ ያለውን ትግል ጌታ ዛሬ ያስቆማል አሜን ቤት አላችሁ አይደል አዎ የራሳችሁ ቤት ስለዛ ቤት ልጸልይ ጸልያው ስለዛ ቤት አፍጥጦ የመጣ ይገባኛል ብሎ የመጣ ዛሬ ያስቆማል አሜን ልክ ነው ልክ ነው አዎ እግዚአብሔር ጣልቃ ገብቻለሁ በቤት ዙሪያ አዎ በቤት ዙሪያ በቤት ዙሪያ ልትሄዱ ስትሉ ልትሾልኩ ስትሉ እንደገና መጥቶ ኃይሉን አድሶ ከፊታቸው የተደቀነ ጠላት አየው እና እናንተ ጥያቄ ሆነዋል ጌታ ምስክሬ ነው ዛሬ ጌታ ገልብጦታል አሜን ሰብስባችሁ የምትመሰክሩት ነገር አለ እግዚአብሔር በብዙ ትግል በብዙ ህይወትህ ላይ በብዙ ነገር እየተማማለ ያለውን መንፈስ ጌታ ገልብጦታል አሜን እስቲል ነው አለ ለረጅም ጊዜ ካራት ጸጉርህ ይወለ እንዴ ነው የሚያረጋው የሆነ ነገር አንተን ያዞራል ሰውነትህ ላይ ራሱ ይታወቃል አዎ አሁን እኔ ዛሬ ስናገር እኔ ምንም አላውቅም ስናገር ለረጅም ጊዜ አለቀ ያለ ደምህን ያዘ አለቀ ያለ እስከ ዛሬ ድረስ እንደውም ምንድነው የተባለው እድሜ በመጨመረ ቁጥር ለህይወት ያሰጋል ነው ያለው እግዚአብሔር ዛሬ ገለበጠ አሜን አጀብጭበለ ና እዚህ ቤት ያለ ቅባት ዛሬ ታሪክ ይቀይራል በሶስት ነገር ምስጋና ይሆናል እናንተ ቤት አንደኛ በቤት ዙሪያ አሜን ይገባኛል ያሉ ያፍራሉ አሜን በሁለተኛ ደረጃ ባንተ ጤንነት ዙሪያ እሚገርም ነገር ጌታ ሲያሳየኝ ያንተን ነገር አሁን ይው እንደጀመረ ሳይሆን ሌላ ነገር አምጥቷል ነው የተባለው አዎ ሌላ ነገር አንተ ላይ ያለው ህመም ሌላ ነገር አመጣብህ ነው የተባለው እግዚአብሔር ምስክሬ ሁለቱንም ድሌት አደረገው አሜን መተት መስክራላ አላውቅም ያንንም ነገር አምጥቷል እንደዚህ ታይቶባል የተባለውን እግዚአብሔር ዛሬ ድሌት አረገ አሜን ባንተ ላይ የሚታየው ደሙ ነው በሉታ ተገባቻለሁ አንተ ላይ የሚታየው ደሙ ነው ዳንኤል ላይ የእግዚአብሔር እጅ እንዲያልፍ ነገር ሁሉ እንዲቀየር አባቶ ይሄን ዘይት ወደ ደም ቀየርኩኝ አሜን ይቀየር ከሰውነቱ ላይ ማንኛውም የታወጀ አዋጅ ይቅለጥ አሜን አዲስ ይሁን አሜን እዚህ ቤት ካንሰር ኤችአይቪ ሲቀልጥ ያያችሁ ብዙዎቻችሁ አይደል ይሁንለት ሆነ 1 2 3 4 5 6 7 ተፈጸመ ተፈጸመ ሰላም ለአንተ ይሁን አለሚቱ ማናት አለሚቱ አለመጣች አለ ይሏታል አለመጣች ስንት ልጆች ወልደሃል እኔ ምንም ልጅ የለኝም ባለቤትስ የለኝም ባለቤትም የለ የለኝም አሁንም ወደፊትም በፊትም የለኝም የሆነች ጓደኛ ነበረችኝ ያገባች ልጅ እየጠየኳት የነበረች ልጅ ነበረች ሰው አገባች ሰው አገባች አዎ ሌላ ሰው አንተ አዘጋይተ እሷ ሌላ አገባች እኔ እየጠየኳት ነበር እየጸለይሁ ነበር እየጸለይ አዎ ከዛ እሷ ሌላ አገባች አዎ ስለዚህ ሚስት ትፈልጋለህ በጣም አዝኛለሁ በዚህ ጉዳይ አይ አዘን አይደለም ሚስት ትፈልጋለህ እፈልጋለሁ እግዚአብሔር ይሰጣል አሜን እና ባጭባጭ እንደው ድምጽ የለ ዘርክ ላይ ጋብቻ ከልካይ እድሜ በላተኛ መንፈስ አለ እነት ነው ብዙዎችን ስም ያላቸው አድርጎ ፍሬ ቢስ ያደረጋቸው እነት ነው ቀውልል ቀውልል አድርጎ ታሪክ የሌለ ኑሮ ሚያኖር እነት ነው የማርገም ያለው በእናት የዘር ሐረግ ውስጥ ነው ያለው መድረስ ወደሚገባበት ቦታ የማያደርስ መንፈስ የተገለበጠ ይሆን አሜን ምን ነው አሜን በትል ስለዚህ የሱ እናት ላይ ያለው መንፈስ ሰው መድረስ ወዳለበት ቦታ እንዳይደርስ እንቅፋት የሚሆን መንፈስ ነው። ስለዚህ እግዚአብሔር እሱ መንፈስ ዛሬ ይመታዋል። አሜን። ለሱ አሜን ካልክ ላንተ መመታት ያለበት ይመታል። አሜን።
ስለዚህ አሁን አንተ ውስጥ የእግዚአብሔርን ፈቃድ ለማወቅ ናርምጃ ወነት ነው ለማውሰድ ሚስት ፍለጋ ላይ ነክ ያለው ወነት ነው እግዚአብሔር ሲል ና የቱ ጋር ነሽ ያለሽው ይያልካት ወነት ነው ሷ ደሞ ተሰውር ያለው አልገለጠም ይያለች ወነት ነው አሁን በተለይ በጣም ውስጥ ሌላ ማንንም ቦታ ምንም እንዲያወሩ ካልፈልግም ወነት ነው ስለሚስት ለጋብቻ እንዲያወሩ ወነት ነው እግዚአብሔር ሲል እሰው 2015 ያገባል አሜን ባጭ አሁን አንተ ጋር አሳይን ያደረከው ያነጋገርከው ያወራው ሰው የለም የለም ወነት ነው ያለችውም ልታወራ ስትዘጋ ሌላ ጋር ሄዳ ገባ ወነት ነው ወነት ነው ወነት ነው እግዚአብሔር ሲል ያቺ ያ ልታወራት ያሰብካት ራሷ ቆንጆ የለች ወነት ነው ረጋ ያለች ወነት ነው ረጋ ያለች ቀስ ብላ ነው የምታወራው ወነት ነው ድምጿ ራሷ አይሰማ ወነት ነው እሷ ያንተ ሚስት አልነበረች ማጨብጨብ ነው ጌታ አይዳማ ነች ወነት አይ ወነት ነው እግዚአብሔር ሰው ይሄው የቀረስ ይተነበይ ቀጥ የቀይዳማ ነች ቀይ ነች ወነት ነው አገልግሎት ነች እግዚአብሔር ሰው ጫዋ አገልግሎት ነች ነብይ ናት ነብይ ናት እኮ ምን አልኩ ነው ምን አልኩ የሱ አይደለችም የሱ አይደለችም አይደል ያልኩ አዎ ቀስ ብላ መታወራ ሆነ ቆንጂ ወነት ነው ወነት ነው ረጋ ብላ ነው መታወራ ወነት ነው በጣም ረጋ አሁን አገልጋይና ስጥን እንደኔ አታገለግልም እንደኔ ስልን እንዴ ፍጥን ፍጥን አይደች አይደል አትልም ሰካን ነበላ ቀስ ያለች ናት አዎ ጸጋ ልዩ ልዩ አይደል አጨብጭበ ለጌታ ክብር ሰጥ ባጭባጫ ታርጋን ታጭደና ከሆነ ሃ መድረክ ላይ ራስ ስቶ ወገኖቼ እንዴት ናችሁ እያለሽ ነው መታወራ ወነት ነው በጣም እንትን ሆና ነው የምታወራው ለሁነት ነው እግዚአብሔር ጌታ ኢየሱስ የቀባይ መስከረ እሷ ሚስት አልነበረች ዶዝም ብሎ ነው አንተ ይደከምከባት ሁነት ነው እንት ስቃል አንተ ታቃለ ታሪኩ ታቋል የሆነ ጊዜ ላይ እንትን ብሎ ይነበረ አጫውቶ ነው ትንሽ ያጫውቶኝ ነበር ትንሽ ዝም ብሎ ነው ይደከም አው ማዘኑ ራሱ እኮ ልካል ነበር አይ እኔ ሙስጤ እንት ልለው ምን ልትለው አይሆንም ለለው እንት ምን ልትለው ነበር አይ እንት አይሆንም ይቅርብ ለለው ለለው ብዬ እኔ ደሞ ወድጃታለሁ አለኝ እና አገልጋይ እንደሆነች ማለት አይሆንም ብትለውም ራሱ ካንተ ጋር ይጣላል አዎ ትልቅ አገልጋይ እንደሆነች ደሞ ነግሮኝ አሁን እሱ ያረፈው በማግባቷ ብቻ ነው ያረፈው ባታገባ ኖሮ አሁንም እሷ ነበር የምታስበው ወናት ነው አጨብጭበ ለጌታ ባጭባጫ ታርጋ አንተ ሚስቱ ትንታ ለሊት እድሜ ዋጠረ አሜን እዚያው ቦታ አሜን ያ መሳያልቅ ይሄው ግንቦት ወርሳያልቅ አሜን ለ12 ሰዎች ተፈጸመ አሜን አንተ እዛኔ ራሱ በደም ጸልይልኝ እግዚአብሔር ሲት ከጀመርሽ በደም ጸልይልኝ እኔ አሁን በደምም ጸለይኩ አልጸለይኩ የሱ የልቡ ትር እኔና አንተ እንተዋወቃለን ተዋወቀ ተደዋውለናል አራነት ሚስቴ አገልጋይ ነበረች ጓደኛዬ ማለት እንትን ያልኩት እንደው ዝም ብለ ነው ጌታ ነው ተከተልካት ጌታ ወስከረ ለጥ ብለ በቃ አንድ ሰው ግን አሁን አንተ የተሸነፍከው ስላገባች ወነት ነው ባታገባ ኖሮ አትሸነፍም ነበር ወነት ዝም ብለ እሱ ያለች በቦታ ቁጭ ትል ነበር ወነት ነው ገላገለክ ጌታ አጨብጭበ ለጌታ ጋር አዋ ዘመኑ እንዳይበላ ዛሬ ዘመኑ እንዳይበላ ይገላግል አሜን አሜን ሻታከትኳትን ያባቶች ስለሚስት ብቻ አይደለም ነው ያንተ ባል ሆነ ነገር ላይ ዘመን የበላ መንፈስ ይወጋ አሜን ያንከራተተ ይመታ አሜን ስለዚህ ይሄ ሰው ይሄ ወንድማችን የተገላገለው ስላገባች ባታገባ ኖሮ የሱ ያልሆነችው ለማግኘት ሲንከራተ ዘመን ያልፈበት ዘሩ ላይ ናቱ ላይ የሚሰራ መርገም የተሰበረ ይሆን አሜን 49 አመት ሙሉ ሲከተል 49 አመት ይሄው 49 አመት ሆኗል በኢየሱስም ይሰበረ ተሰበረ አሜን ተሰበረ አሜን ተሰበረ አሜን ሌላ ይሄው የእግዚአብሔር ሰይት ምን አለው መሰለሽ ሰውነትህን ያደክማል ኃይለኛ የድካም መንፈስ ይለቃል ወነት ነው ጉልበትህን ያደክማል አዎ ልክ ነው ስትራመድ ራስህ እየደከምክ ነው ወነት ነው ስፒሪት ነው አሁን የእግዚአብሔር ሰይት የተነገረ በ
በእናት ዘር ውስጥ የሚላክ መንፈስ ነው በኢየሱስ ስም ይሄ መንፈስ ዛሬ ተገለበጠ አሜን ይቀጥል አሜን ያገባል የመጀመሪያ ልጅ ሴት ናት አሜን ጌታ ምስክር ቆንጆ የሴት ልጅ ሰጠዋል አሜን ከዛ ጨምሮ ሴት ይወልዳል አሜን ጨምሮ ሴት ይወልዳል አሜን ከዛ ወንድ ይወልዳል አሜን ለምን እንደዚህ እንዳልኩታል አካ እንትን ሚል መንፈስ አለ ወንድ ወንድ የሚያደንቅ መንፈስ አለ እናንተ ዘር ውስጥ እውነት ነው ቆዘ መላችሁም በግ እየሰማችሁ ነው አና እሱ ዘር ውስጥ ማለት ነው እኔ አላቅም እግዚአብሔር ምስክሬ ከሆነ ምነግራችሁ ወንድ ተወለደ ሲባል በቃ ሚል መንፈስ አለ እውነት ነው ትልቅ አክብሮት አድናቆት ነው የሚሰጠው ዘራችሁ ውስጥ እውነት ነው ምን ወለደ ሲባል ወንድ ሲባል አረበስማ ያቺ ሴት ንግስት ናት እናንተ ዘር ውስጥ ሆነት ነው ፍሪስ ወደም ባውራ ሆነት ነው እግዚአብሔር ሴት ከተባለ ነው የሚባለው ዘራችሁ ላይ ሆነት ነው ይሄ ደግ ጌታ ደግሞ ምን እንደሚለኝ ታውቃለህ ዘሩ ላይ የሚሰራው መንፈስ ለመታው አሜን ልጆች እግዚአብሔር ስጦታን እንደሆኑ ዘሩ ያውቅ ዘንድ አሜን ሴት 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 ወንድ አሜን አጨብጭበ ለጌታ ክብር ሰጥ የሶስት ሴት ልጆች አባት አሜን ያንዶ ወንድ ልጅ አሜን አባት አሜን 2015 አግብቶ ሚስቱን ይዞ እዚህ ቤት ይመጣል አሜን ተፈጸመ አጨብጭባችሁ ለጌታ ክብር ስጡ ቀንሽ ነው ዛሬ ቁሚ ከሰማይ ወደቀ ይችላል ላላላ ጋራ ዳጋ ምዘመር ለጌታ እኔ ዛሬ የሆነ ሰው ታምር ይሆንለታል ወንድ ልጅ አለሽ አምስት ልጅ ስለ ወንድ ልጅ አለሽ ሶስት ወንድ ሁለት ሴት ሶስት ወንድ ሁለት ሴት እህ ነው እሱ ሁለተኛ ልጄ ነው ተነስ ያቦ አንደኛው አልመጣም ማንም ብቻ ነኝ እሺ ወንድ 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 ሶስት ጊዜ ወለድ ሶስት ወንድ ሁለት ሴት ለሱ ልታጸልይ ነው የምጣሽ እንዲጸልይለት ፈልጋለሁ ትፈልጊያለሽ አዎ መናገር ይችላልም አሜን እስቲ ፈርሷል በሉ አንዴ ፈርሷል ዛሬ ቀን ነው እሺ አሜን ይኸውልሽ የ10 አመትና የ12 አመት ታሪክ ተገልብጧል አሜን የ10 አመትና የ12 አመት ታሪክ ተገልብጧል አሜን በጣም ከዘር ሀረግ የሚመጣ ከባድ የተቆጣ አንቺ ማምለጥሽን የተቆጣ መንፈስ ከናት ዘር የሚመጣ የተቆጣ መንፈስ ሁሉ ጊዜ ልጆችሽን ይፈልጋል እግዚአብሔር የተመከረውን ከጥልቅ የተሰራውን ነገር አፈረስኳል አሜን ልብ በይ ከ10ና ከ12 አመት ጀምሮ አንቺን ሲታገል የነበረ ተገልብጧል አሜን ሲተገለበጠ በሉ ተገለበጠ ድገሙና በሉ ተገለበጠ ድገሙና በሉ ተገለበጠ ደግማችሁ በሉ ተገለበጠ እግዚአብሔር ጣልቃ ገብቶልሻል አሜን ኃይለኛ ቻሌንጅ አለ ኃይለኛ ችግር አለ አንቺ ለልጆችሽ እየኖርሽ ያለሽ ጣላት ደግሞ በጎን ገብቶ ያንቺን ነገር የልጆችሽን ነገር ለማበላሸት አዋጅ አውጥቷል ይሄ አዋጅ ዛሬ ተገለበጠ አሜን ስትሄጂ የተገለበጠ አዋጅ ነው ይዘሽ የምትሄጂው አሜን እስቲ ተገለበጠ በሉ ተገለበጠ ለልጆችሽ በሙሉ በር ተከፍቷል አሜን ይሁንላት እስቲ ተከፈተ በሉ ተከፈተ ባለቤትሽ የት ነው እዚሁ ነው ያለው እዚሁ አዎ እስቲ ዛሬ በይ ጩሁኝ ነው ዛሬ እኔ ቤት ውስጥ ከባድ ብርሃን ገብቷል በቃ ከባድ ብርሃን አሜን ከባድ ብርሃን አሜን እቤቷ ብርሃን ገብቷል ለሚል አሜን ብሎ ይውሰድ ለራስ አሜን አሜን ይሄን ብርሃን ጨለማ አይችልው አሜን እግዚአብሔር ልዩነት ያደርጋል አሜን ዛሬ ማታ ጀምሮ ልዩነት አሜን በልዩነት አሜን ለረጅም ዘመን ስትጮህበት የነበረው ነገር እግዚአብሔር በልዩነት አሜን ለምስጋና ተዘጋጂ አሜን አሜን እስቲ ለምስጋና ተዘጋጂ በሏት አሜን ድገሙና በሏት አሜን ጌታ እንዲያለኝ ቤትሽን ሙሉ አድርጊው አሜን
አደርጋለሁ አይደለም ሙሉ አሜን ሙሉ የመሰዋሽታ አሜን ከቤትሽ መውጣት ይጀምራል አሜን በቅርብ ጊዜ እምትወርሽው ነገር አለ አሜን ትወርሻለሽ አሜን የጸሎቷ መልስ ተመለሰ አሜን ገብቶሻል አዎ ተገባብተናል በደም ብርሃኑ ገብቷል ገብቷል ታሸንፊያለሽ አሸንፋለሁ ወርሰሻል አሜን ለምስክርነት ተመጫለሽ እመጣለሁ እግዚአብሔር አዲስ ነገር ያረጋል አሜን ከዚህ በኋላ ይወልሽ አንቺ ብቻሽን ትግል ይዘሽ ተሸክመሽ አትኖርም አልኖርም የሚጋራሽ የሚጸልይ አሜን የሚጮህ አሜን አንቺ ብቻ አትሆኝም አሜን እግዚአብሔር ነገሩን ቀይሬያለሁ አሜን ሰይጣን ይናደድ አሜን ብሎ ያጨበጨበ ይወሰድ አሜን ገብቶሻል ያልኩሽ ልክ ነው መልክቱ ልክ ነው አዎ ጥይና ወርሻለሁ በያንዴ ወርሻለሁ የዘመናት ጥያቄ ተመለሰ በያንዴ የዘመናት ጥያቄ ተመለሰ አሜን አሜን አጨብጭባችሁ ለጌታ ክብር ይሄ ይማራል ና አይምሮ ይከፈት ስንት አመቱ ነው 11 አመቱ ተከፈተለት አሜን እስቲ ይከፈት በሉ አንዴ ይከፈት አሜን አባታቸው እዚህ ነው አዎ እዚህ ነው የቸርች ነው መካነ ኢየሱስ ነው መካነ ኢየሱስ አዎ ነበረ መካነ ኢየሱስ አዎ መካነ ኢየሱስ ኃይለኛ ቻሌንጅ አለ የክርስትና ቻሌንጅ ኃይለኛ ትግል ውስጥ ነው ያላችሁት አዎ እግዚአብሔር ይሄንን የሚታገላችሁ ንባብ ዛሬ ገልብጧል አሜን አሜን እጂ አንድ ቀን ለምስክርነት ተመጫለሽ እሺ ጾም የሆነ ጣላት ለሞት ያዘጋጀውን ድንኳን እግዚአብሔር ለመስጋና አርጓል አሜን አጨብጭባችሁ ለጌታ ኢየሱስ